ዛሬ ሌላ ቀን ነው ባይ ዘውያ ሁሌ አዲስ ቀን ነው ሁሌ አዲስ ሁሌ አዲስ ሁሌ ብሩ ተስፋ ሁሌ ብሩ ተስፋ ሁሌ ጮራ ሁሌ አዲስ አመት ሁሌ ላይት እንኳን አደረሳችሁ ለ2014 በተሰማኝ ሰው ይደረግ 15 ቀን ነው ይቀራል ኮፕሽ አይደል ጀምሮ ነው Oh my goodness. ሲመጣ ባመቱ ከዛ እንደምን ሰነበቱ ምግቡ ቀራርቦ ቄጤማው ሲጎዘጎዝ ዶሮ ጡቂቤ በስቶበት ስንቸገር እንደምን ሲመጣ ዶላር ከለብት ነው ይሰጣው አው አይናይኑን ብናየውን ባዶ እጁን ነው የመጣው ዋንተ ቆይ የነገር ቆርጥ አው ቆርጠዩ አው ያመን ይዘፍኑታል የምር በኋላ ተሰረቀም ብለን የምሮ ጽፈት ቤት ምናም የምሮ ንብረት ጽፈት ቤት ከምንመላለስ ይሻላል ሰላም ሰላም ውድ አራ ፋሚሊዎች እንዴት ናችሁ how is you ጽቡቅ ናችሁ እንዴት ናችሁ ከመይ ከመይ ተመለሰ አከምቡልተኒ ይሽቀጥል ዘኩኩ ዘሰብስቤ ዘኩኩ ዘሰብስቤ በጣም ነው ሞዳት ማይ ዘው እንዲታወቀልኝ የሚፈልገው ነገር ቀድሚያ ማለት ነው እሱ አጣቀ ምን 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 ተስፋ ዘው ያጣቀ እና ጨብጨብ ነው ቦታው ዛ ፌር አይደለም ይገባኛል ለኩኩ ያጨብጨብ ይድ ያሰክ ከኩኩ በጣም የምትወደው ሙዚቃ ምንድን ነው ይሄ እንት ነው ከኢሊያስ መልካ ጋር በፒያኖ የሚጀምረው ዴሬዲን ዴሬ እኔ ክራሩን ሊያሰፍልሽ ፒያኖ ነው ያጆች ተጋብ እየገፋ እንባይ ነው እንባይ ባይ ነው እኔ ግን የሚመቸኝ ማለት ነው የታል ምንድን ነበር የታል ወይስ እሱ ነፃነት እንጂ አንተ ነው አንተ ተዛልኝ ቆይ አውቅሽው አዎ ምን በጣም ወዷለሁ ግን ጠፋ ቆይ ምንም እኮ አላስታወስከውም ኩኩ ብለህ ዝም ብለህ ግባ ማለኮቴ ነው ምን አናበለኝ ላጣም ከፈት ምን አታደደ ቆይ አልገባኝ ፍሪሽ አንደኛው ቀጥየዋለሁ ከደቂቃዎች በፊት ያብረዱ ግን ሳሰሚ ነው አምንሻለሁ አንቺ በራስሽ ጊዜ ላይ ቀጠልሽ ፍቅር በረታብኝ ፍቅር በረታብኝ ከቸብል ከጎኔ አይነራባለብኝ ይዚያዊ ማፍቀሬ ምን ያደርግልኛል ልብ ኃይል ስምረ ብገዝ ይከራኛ ፍቅር በረታብኝ ገልገኛ ከሆኔ በልካልሆንም ወይናንተ ፍቅር በረታብኝ ገልገኛ ከሆኔ በልካይ ሆነም ሆይ ኒያንተ ሞደሪ ያልታሰበ እንግዳ ይመጣል ይደርሶ ትሮች አርቲስቶች ግን ሪአክሽናችን እንዲያዩ መሰለኝ 16 እየተመረጠች ኦ ኦ ኦ ፍይኮ ምን እንዴ ኢንፍሉዌንሰር ለነ ብለነው ተጣሰው ስማ 17 ፊልም ፕሮዳክሽን ብላንቺ ኮኮቦቹ መቀነስ እኮ ነው ሶስት ተናረጋሽ ለዛ ነው 16 ፊልም ፕሮዳክሽን ኤሌጋንት እንላታለን ደርባ ባ እንላታለን በአማርኛ አንቺ ኩድክማቴ ምን እንደሆነ ታቃል ክራር ከጀርባው ክራር ከተገረፈ ምንድነው ክራሩ ሲገረፍ ይረበሻል በላኔ ነው ሞኝ ነው ታቃንቀፉ ሳቱ ምን እንደሆነ ይለናል የቀጣራችሁ ልጅ ጋር አፈደቀ የልቤ ወዳጅ
ብሎኛል ያጣመረ ውጭ ድምፅ እኮ ሩቅ ነው ያለ በጣም አክቲንግ በጀር ነው ታውቃለህ በጣም ማርያም ነው አርኮኛል መውደድህ እንደተገዘት እኔ 16 ሞዶም እንደሆነ ታውቃለህ ኖርማል ፒክቸርን በጣም አሪፍ አድርጎ ነው የሚሰራው ማርያም ነው ያለ መስኮት ጋር እንት ዛፍ ጋር ምናምን አለም ድንብሩ እንጂ ሰው ካንተ ሌላ የጠፋ ቢመላ ኦኬ ተመሳሳይ ሰዓት ነው ሰርቀው ነው ነው በዚህ ላይ ተጣም ሰው በሙት ያለ ሰው ብዙ አለ ሲርቁት ጀማማ የዘርባይ ለራስ ነው ጠፊያን ሳልከርቁ ኦ ሌላ ነበራት ኦኬ አይ ቮሊዩም አረኝ ማማ አትልደስማ የኩኩ ሰብስቤ እኮ ክሊፕ ይሆነ ውካታ ራሱ አይፈልግም በቃ ማርያም ሲምፕል ነገር በጣም የሚያምር ረጋ ያለ ማርያም በቃ ልክ እንደሷ በጣም ያ በኢየሱስ ታጋግጣለህ አንተ ፊት ተቀያየረ ነው ስፖርት ለጤናችን ፈሽሚ ትጥቀለሽ እኔ ጤነኛ ነኝ ብራዘር ያረ ነው እኔ ጤነኛ ነኝ ሰባ ወደ ላይ ሰባ ወደ ታች አጭ ኩልኩልኩል ልቆድራው ያጣመረው ማለት ገብቷል አይደለ? ሊትራሊ ያጣመረው ማለት አይደለም። በቃ ሌላ ቦታ ምንም መንቀሳቀስ አልቻልኩም አይነት ነው። ሰው ሲጣመር እንትን አቲቲዩድህንም ነው የሚናገረው ይባላል። አሁን አንተ እንዲህ ማጣመረ ኦፕን እንዳልሆንክ ነው የሚያሳየው እዚህ ጋር። ጌመር እንደዚህ ይላሉ ኮመንት ላይ ባለፈው አይቻለሁ የፍሪሽ የሆነች ብቻ ከማጣመርሽ ጋር አይ የመረገን እንደዛ እኮ ነው ታቃላይ ማጣመር በራሱ የሚናገረው ነገር አለ ነፍነ ነው ግን እኮ የዛን ቀን ሁለታችንም ማጣመርን ነበር እኔ ሁሌ አጣመራለሁ እሱማ እኮ እኔ እና አንቺ ግን በዛ ተመሳሳይ ነው የኔ እና አንቺ አሁን ተመሳሳይ ነው ከዛ ያለ ኩላ ሊለ ነው ገና እንደዛ ነው ይባላል እኔ እንዴ ነው አንተ ከፍታህ ነው ትሩክ ነው ያላንተ ያላንተ አርኮኛል መውደድ እንደተገዘ ይበቃ ያላንተ አለም ድንብሩ እንጂ ሰው ካንተ ሌላ ወይዞ አክቲንጓ በጣም ይገርማል የልጅቷ በጣም ጎበዝ ላይቱ ማራ ላይቱ ማሰነፍ አንተ ነው ዝጋቾ በጣም እንዴት እንግሊዝ ላይ ባይዘው ያለ ፈገግቶ አንዴ ደስ እንደሚለኝ ማርያም ክሊፕ ነው እንዳልኩ ወደ ለውደን በዛ
እየጨመረ ልጅ አሳዘነኝ። ሰዓት ማይታ ብቻ ምን አልባያረግ እስኳ አስገርማለ። ሰዓትም አለኝ እኮ ለዴት እኮ አርጎ ትሄዱ ነች ሆነ ክሊፕ ዋለ እሷ የሚመስል የሆነ በጩጭ ኩኩ ነች ማነች? አዎ ኩኩ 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 ነች። አገ ጎረቤት ዋለች ኩጭ እሷ የምትመስል እ ዛጎን ነገር አርጋ ያ አሁን ወርቁን ታምሩ ያ ለባዩ እንግዲህ ያ በጣም ድሮ ነው ጀመረች እኮ እስማ አም ገና አስተርክ ተቀድማለች። ልዩ ምስጋና ቴድሮስ ካሳውን፣ ቴዲ አፍሮ፣ ማርኮስ አርት ጋለሪ፣ ዳይመንድ ሆቴል ሽመልሳማን። ያው ዳይመንድ ሆቴል በሚለው ይያዝልሽ። ባይዘው ምን ያሉቻችን ነን ዳይመንድ ሆቴል የሽመልስ እንደሆነ ምን ናቀው የምር አታቁ? እኔ እኮ ያናደ ለሀገር ኢንቨስት ተደርጎ ግን አይወራም። እኔ ስንቱን ፎቅ ሰራሁት። ሽቤ ደግሞ ራሱ መናገር አይፈልግም። እኔ ለዚህ በጣም ነው የሚደብረኝ። ምን በለተው ያኛውንም ጀምሮ የታው እኮ ለዛ እኮ ሰው ያወራ ለማይወራ እንትን ለማይባል ነገር ለምን ሳይወራ ባለውን ትልቅ ቢልዲንግ ብሰራ የማን ነው ይባላል። ከዛ ደግሞ ትታወቃለህ። አፉ የሰው አፍ ደግሞ ከባድ ቀድሞ ነው ስቅስ ይለ ለማንኛውም ዳይመንድ እኔ ነው ዞስ ካለ ስንዷ ወርልድ ተኳንዶ ነበር መጀመር። ምን ዞስ ካለ ስንዷ ምንም እኮ ማን በቀር ላይ ነው እንደዛ ያለኝ የሚገርም ነገር ዞስ ካለ ስንዷ ወርልድ ተኳንዶ ከሱ ነው ያገኘው ታውቃለህ። ዳይመንድ ሄዶ እንዴ መጣለ አሬ ጃዳም ይለ ፈረዛከ እሱ ሲኖር ነው እንደዚህ አይነት ወሬ እንደወራ ብዙ ጊዜ ኮርልር ቴካን እየተሻሻለ ገባ። ፈርስት ዳንስ ሰከንድ ዳንስ ምናምን ብሎ ማስተር ይዞ ከዛ ዳይመንድ ለምን ዳይመንድ ይሻላል ለማ እንዴ ታያችሁ አሪፍ ነው። እኔ ደስ ብሎኛል። አሁን እኔ በጣም ሰሞ ሙዚቃ እርግጠኛ ሸሜ በርግጠኝነት በደንብ እኔ በደንብ ሰማዋለሁ። አንቺስ? እኔም ተመችቶኝ አሪፍ ነው። ክራሩ ደግሞ ደስ ይላል ከጀርባ ያለው ያምር። እኔ ድሮ የሆነ ድጋሚ እየሰማሁ ነው ይመስል ለከነ ግን ስማ ኢቭን እንደሱ ሆኖ ራሱ አያመጡትም ብዙ ጊዜ እሱ ነው ግን በቃ በስርዓት ነው እንትን ያለው። በጣም ማ የሆነ ሙዚቃ ነው። ኩኩሻ እናመሰግናለን። ቴንክ ዩ በጣም ሆናይ ተው ኮሜንት ብሰጥስ ላቭ እየላኩ እኮ ላክ ይላታብ እንደው ደረሰሽ ፍቅር ላክ ሼር ኮሜንት ሰብስክራይብ ማረግ እንዳይረሳ ነገሩ እንዴ ነው ላቭ ሲያስ